አንድ አስተማሪ በሙዚቃ እየተወዛወዘ ተማሪዎችን ማስተማር ይችላል ብሎ አስቦ ይሆን? በቺሊ የሚገኝ መምህር በራፕ የሙዚቃ ስልት ማስተማር ጀምሯል ነው ቀጠው የሮይተርስ ዘገባ። ግርዝሩን ካሳውን ቃሲም ያቀርባል። መምህሩ እየቀለደ አይደለም፣ ይልቁንም ትልቅ ፈጠራ ነው ባለው ስልት ተማሪዎችን እያስተማረ ነው። በመሆኑም እንደ ማንኛውም መምህር የመጻፊያ ማርከር በማያስፈንታ በራፕ የሙዚቃ ስልት የተቀናበሩ ሙዚቃዎችንና የቴፕ ስፒከሮችን ይዞ ወደ ተማሪዎቹ ይሄዳል። ተማሪዎቹ ሰላምታ ካቀረበ በኋላ ሙዚቃውን በመክፈት በራፕ የሙዚቃ ስልት እየታገዘና እጆቹን እያወራጨ ተማሪዎችን ማስተማር ይጀምራል። ተማሪዎችም ከመምህራቸው ጋር በሙዚቃ እየተወዛወዙ ትምህርታቸውን ይቀስማሉ። ድርጊቱም ያልተለመደ ነገር ነው ተብሏል። የ26 ዓመቱ መምህር ሄሬራም ተማሪዎች ትምህርታቸውን በፍቅር እንዲከታተሉት በማሰብ የፈጠርኩት በርግጥም ያልተለመደ የማስተማሪያ ስልት ነው ብሏል። የራፕ ሙዚቃ የመጫወት ልምዱን በመጓጓዣ ባሶች የጀመረው ሄሬራ ለይታ ብቻ በዘፈቀደ የማቀርበው ሳይሆን በደንብ ተዘጋጅቼና የትምህርቱ ፍሰት ጠብቄ ማዘጋጀው በሙዚቃ የታገዘ ትምህርት ነው በማለት ጨምሮ ይገልጻል። ይሄ ማስተማር ስልትም ተማሪዎቹ እንደተመቻቸው ይናገራሉ። አንደኛው ተማሪ ሰውየው መንፈስን ያነቃቃዋል ሲል፣ ሌላኛው ተማሪ ደግሞ በተዝናኖት የምንማርበት ስልት ነው። ሁሌም የመምህራችን መምጣትና የትምህርቱን መጀመር በጉጉት ነው የምንጠብቀው ስትል ተናግራለች። ተማሪዎቹ ትምህርቱን በደንብ እየተከታተሉት መሆኑ ባይታወቅም መምህሩ በራፕ ሙዚቃ እየዘለለ ማስተማሩን፣ ተማሪዎችም አልፎ አልፎ መምህራቸውን በጭብጨባ እያገዙ መማራቸውን ቀጥለዋል። የዘገበው ሮይተርስ ነው።